ሰላም ጤና ይስጥልኝ ወደና የተከበራችሁ የዚህ ቻናል ተከታታዮች በያላችሁበት እንደምናላችሁ ዛሬም እንደተለመደው በአዲስ ቪዲዮ ተመልሼ መጥቻለሁ ማለት ነው። በዛሬው ዕለት እንግዲህ ይዤላችሁ የቀረብኩት ቪዲዮ ባዮሎጂ ግሬድ 9 ይሆናል ማለት ነው። በዛሬው ዕለት እንግዲህ የዚህን ትምህርት የመጀመሪያ ዩኒት ነው ይዤላችሁ የቀረብኩት ያ ማለት የ9ኛ ክፍል ባዮሎጂ የመጀመሪያውን ዩኒት which is about biology and technology በሚል ቶፒክ ዙሪያ ነው የምንወያየው ማለት ነው። እንግዲህ በዚህ ዩኒት የመጀመሪያውን ክፍል ያ ማለት renewed Ethiopian Biologist በሚለው ቶፒክ ዙሪያ ነው የምንወያየው ማለት ነው። ያ ማለት renewed Ethiopian Biologist ማለት simply the famous Ethiopian Biologist በሚል ቶፒክ ዙሪያ የምንወያይ ይሆናል ማለት ነው። ለቻናሉ አዲስ ከሆናችሁ ላይክ ሰብስክራይብ ማድረጋችሁን እንዳትረሱ እንዲሁም በየጊዜው የሚለቀቁ ቪዲዮዎች ደግሞ እንዳያልፏችሁ የደወል ምልክቱን መጫናችሁን እንዳትረሱ ማለት ነው። እስከ መጨረሻ ድረስ አብራችሁ ይቆዩ። መልካም ቆይታ። እንግዲህ እዚህ ጋር ምን ይለናል መሰላችሁ? ከመጀመሪያው ጀምረን እንዲቴል ነው እየተመማርን የምንሄደው። ዌልካም ቱ ዘ ስተዲ ኦፍ ባዮሎጂ ይለናል። ኦኬ ከዚህ ቀደም እንግዲህ ባዮሎጂ ምን እንደሆነ ኢን ግሬድ 7 ኤንድ 8 ላይ ምን አድርገናል? ዲፋይን አድርገናል ማለት ነው። ስለዚህ what biology mean ባዮሎጂ ማለት ምን ማለት ነው የሚለውን ነገር in the lower grade ዲፋይን አድርገናል ማለት ነው። biology is the study of life and living organism. okay redefine ስናደርገው biology ምንድነው? the study of life and living organism ማለት ነው። all around you there are many different types of plants, animals and other living organisms. they depend on each other and on the environment where they live. ተመልከቱ እንግዲህ አሁን ስለ ህይወት ስላላቸው ነገር የሚያጠና ሳይንስ ባዮሎጂ ብለናል። ለምሳሌ ህይወት ያላቸው ነገሮች ምንድናቸው? ፕላንቶች አሉ፣ አኒማልስ አሉ ኤንድ ሌሎች ሊቪንግ ኦርጋኒዝሞች አሉ። ስለዚህ ስለነዚህ ነገሮች የሚያወራ ባዮሎጂ ብለናል። እነዚህ እያንዳንዶቹ ነገሮች ደግሞ ለምሳሌ ፕላንትን፣ አኒማልስ እና ሊቪንግ ኦርጋኒዝምን ብንወስድ እርስ በርሳቸው ዲፔንዳንት ናቸው። አንዱ ያለ አንዱ መኖር አይችልም። ለምሳሌ እኛ ሰዎችን መውሰድ እንችላለን። ያለ ፕላንቶች መኖር አንችልም ማለት ነው። ስለዚህ እያንዳንዳችን ኢንተርዲፔንዳንት ነን ማለት ነው። Biologists study both the outer appearance and the internal working of living things. They study how living organisms interact and where human beings fit into the living world. እንግዲህ ባዮሎጂስቶች ስለምን ያጠናሉ ማለት ነው? the outer appearance and internal working of living organism እንግዲህ ህይወት ያላቸው አካላትን ውጫዊና ውስጣዊ ነገራቸውን ኢንዲቴል ያጠናሉ ማለት ነው። ስለዚህ ስለ ሊቪንግ ኦርጋኒዝም የሚያጠኑ ሰዎች ምን ይባላሉ? ባዮሎጂስት ይባላሉ ማለት ነው። all of our biological knowledge comes to us by the work of biologists, scientists who study living organisms. okay ምን ይለናል? all our biological knowledge comes to us by the work of biologists. biologists ማለት ነው scientists who study living organisms. ስለዚህ ስለ living organism የሚያጠኑ biologist ወይም scientist ምን ይባላሉ? biologist ይባላሉ ማለት ነው። biology like other science moves forward most of the time in a small steady step. One biologist comes up with an idea, another carries out more experiments, which either support the new idea or suggest it wrong. It is wrong ይለናል። አሁን እንግዲህ ምን ማለት ነው? ለምሳሌ ባዮሎጂስቶች የየራሳቸው የሆነ አይዲያ ይዘው ይመጣሉ። አይዲያ ይዘው ሲመጡ አንደኛው ባዮሎጂስት ያኛው ይዞት የመጣው አይዲያ ጥሩ ከሆነ ሰፖርት ያደርገዋል። ኦኬ ሰፖርት ያደርገዋል እና ሰጀስት ያደርገዋል። ኦኬ ሮንግ ከሆነም ሰጀስት ያደርገዋል፣ ኮሜንት ይሰጠዋል። ይሄ ነገር ስህተት ነው፣ ይሄ ነገር አስፈላጊ አይደለም ብሎ ሰጀሽን ይሰጠዋል። ትክክል ከሆነም ሰፖርት አድርጎ ማስተካከል ያለበትን ነገር እንዲያስተካክል ያደርገዋል ማለት ነው። so the more biologists join in until eventually a new idea or hypothesis accepted. Like our scientists, biologists publish their new work called research in a special organized or a special magazine called journal ይባላል ማለት ነው። ስለዚህ ባዮሎጂስቶች ልክ እንደ ሌሎች ሳይንቲስቶች የራሳቸው ሳይንቲስት ሪሰርች ይኖራቸዋል። ሪሰርቻቸውን በምን ፎርም ያስቀምጡታል? በመጋዚን ፎርም። ያ መጋዚን ምን ይባላል? ጆርናል እንለዋለን ማለት ነው። ኦኬ እዚህ ጋር ምን ይለናል?
before an idea is published in a journal, several other well-known biologists have to read it and check that the research has been done to a high standard. Okay, የሰሩት ሪሰርች ሃይ ስታንዳርድ ማሟላቱን ወይም ዓለም አቀፋዊነት ማሟላቱን ወይም ስታንዳርድ መሆኑን ቼክ ያደርጋሉ ማለት ነው። this process is called pre-review ይባላል ማለት ነው። ስለዚህ የሰሩት ሪሰርች ስታንዳርዱን ማሟላት አለማሟላቱን ቼክ የሚያደርጉበት ወይ ምን ይባላል? pre-review ይባላል ማለት ነው እዚህ ጋር። sometimes biologists take a great leap forward when a very gifted biologist comes along with a big new idea ይለናል ማለት ነው። እንግዲህ አንዳንድ ባዮሎጂስቶች በጣም አሪፍ የሚባል አይዲያ ይዘው ሊመጡ ይችላሉ ማለት ነው። ለምሳሌ ስለ ባክቴሪያ አዲስ ግኝት አግኝተው ሊሆን ይችላል or ስለ ቫይረስ አዲስ ግኝት አግኝተው ሊሆን ይችላል ማለት ነው። ስለዚህ ባጭሩ እዚህ ጋር ምን የሚሉ ነገሮች አሉን? ሃይፖቴሲስ የሚል ነገር አለን፣ ጆርናል የሚል ነገር አለን፣ ፕሪ ሪቪው የሚል ነገር አለን። ሃይፖቴሲስ ምን ማለት ነው? an idea or statement that explain observed facts and predict new outcome. ሃይፖቴሲስ ሲምፕሊ አይዲያ ነው ወይም ስታትመንት ነው። ኦኬ፣ ይህ አይዲያ ወይም ስታትመንት ምንድነው የሚያደርገው? ፋክቶችን ኤክስፕሌን ያደርጋል። አንዳንዴም ወደፊት የሚመጡ ነገሮችን ፕሪዲክት ያደርጋል ወይም ስቲሜት ያደርጋል ማለት ነው፣ ይተነብያል። የምን ይባላል? ሃይፖቴሲስ ኦር ሲምፕሊ መላመት እንደማለት ነው። ለምሳሌ ይሄ ሆነው ለዚህም ነው። ለምሳሌ ባክቴሪያዎች ከቫይረሶች አንፃር እንደዚህ ናቸው ብሎ ሃይፖቴሲስ ላስቀምጥ ይችላል አንድ ባዮሎጂስት። መላመት አስቀመጠ እንደማለት ነው። እንግዲህ ጆርናል የምንለው ደግሞ ሬጉላር ፐብሊኬሽን representing articles on a particular subject። እንግዲህ በሆነ ሰብጀክት የተለያዩ ባዮሎጂስቶች ኢቭን ሳይንቲስቶች ሊሆኑ ይችላሉ የሰሩትን ሪሰርች በሜጋዚን ፎርም የሚያስቀምጡበት ዋይ ነው which is called journal እንለዋለን ማለት ነው። peer review የምንለው ደግሞ evaluation of a person work done by others in the same field። ልክ ሂስ እንደመስጠት ነው ደግሞ peer review የምንለው በአማርኛው ሂስ መስጠት ነው ባጭሩ። ያ ማለት ለምሳሌ አንድ ባዮሎጂስት የሆነ ስራ ሰራ፣ የሆነ ሪሰርች on a certain field ለምሳሌ ስለ ቫይረስ ሊሆን ይችላል። ከዛ በኋላ ሌላኛው ባዮሎጂስት ምን ያደርገዋል? ሰጀስት ያደርገዋል። ይሄ እንደዚህ ነው ብሎ የሰራውን ስራ ይለታል ማለት ነው። ስለዚህ የሚያየው ሰው በዛ ፊልድ ዕውቀት ያለው መሆን መቻል አለበት። ለምሳሌ እኔ በሰራው ስራ ሂስ እንዲሰጠኝ የምፈልገው ሰው እኔ በሰራው ስራ ላይ ዕውቀት ያለው ሰው መሆን መቻል አለበት ማለት ነው። ስለዚህ እነዚህን ተርሞች ማወቅ ያስፈልጋል ማለት ነው። ኢትዮጵያ ውስጥ ካሉ ፌመስ ባዮሎጂስቶች ወይም ሪኖድ ኢትዮጵያን ባዮሎጂስት ከሚባሉት መካከል የመጀመሪያው ዶክተር አክሊሉ ለማ ነው። ዶክተር አክሊሉ ለማ and the battle against bilharzia or schistosomiasis ይለናል። ስለዚህ ስለ bilharzia እና ወይም በሌላ ቋንቋ schistosomiasis ያጠና ሰው ነው ዶክተር አክሊሉ ለማ ማለት። ኦኬ፣ ስለዚህ ስለ bilharzia ወይም schistosomiasis የተወሰነ ነገር እንበል። Schistosomiasis, also known as bilharziasis, is a common parasite disease or parasitic disease. It affects about 200 to 300 million people in Africa, including Ethiopia, South America, Asia, and part of the Caribbean. Look, እንግዲህ bilharzia የሚባለው በሽታ ኦኬ ወይም የኮሶ ትል ይመስለኛል አማርኛው ከ200 እስከ 300 ሚሊዮን ያክል ህዝቦችን በአፍሪካ ውስጥ ምን ይላል? ያጠቃል፣ ኢትዮጵያን ጨምሮ ማለት ነው። ከዛ በተጨማሪ በሳውዝ አሜሪካ፣ በኤዥያ እንዲሁም በካሪቢያን አገሮች ምን ይላል? ያጠቃል ማለት ነው። እንግዲህ ማን የሚባለው በሽታ? bilharzia ወይም በሌላ ስሙ schistosomiasis የሚባለው በሽታ ማለት ነው። It is caused by a parasitic platform, okay? A parasitic flatworm which spends part of their life cycle in a freshwater snail and parts in human. Look, ይህ እንግዲህ bilharzias የሚባለው ላይፍ ሳይክሉን አብዛኛው ላይፍ ሳይክሉን የሚያሳልፈው ስኔል ወይም ቀንዳውጣ በሚባለው ኢንሴክት ነው ወይም ነፍሳት ውስጥ ነው የሚያሳልፈው ማለት ነው። ስለዚህ ስኔሉ እንደምንድን ነው የሚያገለግለው? እንደ ቬክተር ማለት ለምሳሌ
የወባ በሽታ ወይም ማላሪያ የሚባለው በሽታ የሚተላለፈው በሴቷ የወባ ትንኝ ነው ተብላችሁ ተምራችኋል ወይም ፊሜል አናፖሊስ ሞስኪቶ በሚባል ማለት ነው like that bilharziosis የሚባለው በሽታም ስኔል ነው የሚሸከመው በሽታው ስፔሻሊ ፍሬሽ ዋተር አካባቢ ነው ይሄ ነገር የሚኖረው ማለት ነው ከዛ በተጨማሪ some part of the life cycle of bilharziosis የት አካባቢ ነው የሚጨርሰው in the part of human ወይም internal part of human ላይ እኛ በሰዎች ውስጥ ላይፍ ሳይክሉን ይጨርሳል ይለናል ሶ እዚህ ጋር ማወቅ ያለባችሁ ስኔሉ ራሱ በሽታ እንዳልሆነ ኦኬ በሌላ ቋንቋ ቀደም ላይ ወባ ያልኳችሁ ነገር ሴቷ የወባ ትንኝም በሽታ እንዳልሆነች ከዛ ይልቅ ምንድነች በሽታ ተሸካሚ ነች በሽታውን ተሸክማ ወደ ሰዎች የምታስተላልፍ ኦኬ ስኔልን በተመሳሳይ ማለት ነው anyone washing working or playing in a shallow fresh water is at risk once inside a person the parasite mature and produce egg which are passed out in a urine and feces they also infest the blood vessel, liver, kidney, bladder and other organs. Look, ምን እያለን ነው አሁን ለምሳሌ አብዛኛው ላይፍ ሳይክሉ እንግዲህ ፍሬሽ ዋተር ላይ ስኔል ላይ ነው የሚያሳልፈው ብለናል እዛ አካባቢ የሚኖሩ ሰዎች ለምሳሌ ልብስ የሚያጥቡ ሊሆኑ ይችላሉ ወይም ውሃማ አካባቢ ላይ ስራ የሚሰሩ ሊሆኑ ይችላሉ ወይም ፍሬሽ ዋተር አካባቢ ላይ የሚጫወቱ ሰዎች ሊሆኑ ይችላሉ ስለዚህ እነዛ ሰዎች ለቢልሃርዚያ የመጋለጥ እድላቸው ሰፊ ነው ይለናል እነዛ ሰዎች ከተጋለጡ በኋላ ለምሳሌ በሰውነታቸው ከገባ በኋላ ፓራሳይቱ በሰውነታችን ውስጥ ማቹር ይሆንና ወይም ራሱን ያሳድግና እንቁላል መጣል ይጀምራል ማለት ነው ከዛ እንቁላል ከጣለ በኋላ በምን አማካኝነት ይወገዳል ያ እንቁላል ለምሳሌ በዩሪን ሊሆን ይችላል ያ ማለት በሽንት አማካኝነት ሊሆን ይችላል ወይም በጽድጅ አማካኝነት በፌሰስ ሊወጣ ይችላል ማለት ነው so they also infest the blood vessel ወይም የደም ስራችንን ጉበታችንን ኩላሊታችንን ሊያጠቃ ይችላል ማለት ነው ወይም ሌሎች የሰውነታችን ኦርጋኖችን ወይም የአካል ክፍሎችን ሊያጠቃ ይችላል ማለት ነው እንግዲህ ቢልሃርዚያስ የሚባለው በሽታ the body set up an immune reaction and an infected person can become weakened and ill for many years እንግዲህ ሰውነታችን ይሄን በሽታ ለመከላከል ኢሚዩን ሪአክሽን ያካሂዳል ያ ማለት በሽታን የመከላከል ስራ ይሰራል ነገር ግን በከፍተኛ ሁኔታ ይሄ በሽታ ሰውነታችን ያዳከመውና ለዘመናት ያክል በህመም ውስጥ እንድንቆይ ያደርገናል ደካሞች እንድንሆን ያደርገናል ማለት ነው Some of the most important work in finding a way of controlling this parasite which is effective but does not cause too much was carried out by Dr. Aklilu Lemma, one of the Ethiopian most renowned biologists. አይታችኋል እንግዲህ የበሽታ ከ200 እስከ 300 ሚሊዮን የሚደርሱ ሰዎችን እያጠቃ ነው ብለናል ነገር ግን ይህን በሽታ ለመግታት በመጀመሪያ ደረጃ ላይ የተገኘው በጣም ታዋቂው ባዮሎጂስት ማን ነው ዶክተር አክሊሉ ለማ ነው እጅግ በጣም ቀላል በሆነ way ብዙ ወጪ ሳያወጣ ነው ይህን በሽታ መድኃኒት ያገኘለት ማለት ነው so Dr. Aklilu began his work in 1964 when he was investigating a freshwater snail that carried the schistosomiasis parasite around Adwa in North Ethiopia. Look, በ1964 እንግዲህ በ1964 ዶክተር አክሊሉ ለማ የተባለ ባዮሎጂስት ፍሬሽ ዋተር ላይ ያሉ ስኔሎች እንግዲህ ስቺስቶሶሚያሲስ የተባለ ፓራሳይትን እንደሚሸከሙ አወቀ ማለት ነው በዋናነት አድዋ የሚባለው አካባቢ ላይ ማለት ነው በሰሜን ኢትዮጵያ እንግዲህ አድዋ ምን እንደሆነ ታውቃላችሁ ሁላችሁ ስለዚህ አድዋ የት ነው የሚለው አዲሳችሁ አይደለም ሶ አድዋ አካባቢ ላይ ይሄን ነገር ለመገንዘብ ቻለ ማለት ነው he saw women washing clothes in the water and he noted that downstream of the washing part there were more dead snails than anywhere else he had collected look አሁን እንግዲህ ስለ ቢልሃርዚያ ጥናት ጀምሯል አድዋ አካባቢ ላይ እንግዲህ ወንዝ ዳር ሴቶቹ ልብስ ሲያጥቡ ልብስ ካጠቡበት በታች ብዙ የሞቱ ስኔሎችን ወይም ቀንዳውጣዎችን ያገኛል ማለት ነው
ነገር ግን ሌላ ቦታ ካገኘው ፍሬሽ ዋተር የተለየ ነው። ያ ማለት ሌላ ቦታ ላይ ወይም ሌላ ፍሬሽ ዋተር ላይ ያገኛቸው ስኔሎች በህይወት ያሉ ስኔሎች ናቸው። ልብስ ከሚያጥቡበት ቦታ ያገኛቸው ስኔሎች ግን የሞቱ ናቸው ይለናል። The women were using strawberry or indod to make washing soda. Look, እዚህ ላይ እንግዲህ በድሮ ጊዜ በ1960ዎቹ አካባቢ ኢቨን አሁን በዚህ ሰዓት ራሱ አንዳንድ የገጠራማ አካባቢዎች ላይ ሰዎች እንዶድ የተባለን እጽዋት ለልብስ ማጠቢያነት ይጠቀሙበታል። እንዶድ ወይም strawberry ይባላል። እንግዲህ እንዶድ ልክ እንደ ሳሙና ይኮርፋል። ቅጠል ነው። ቅጠሉን ጨቅጭቀው ነው ልብስ የሚያጥቡበት ማለት ነው። ስለዚህ በዛ ነበር ልብስ ሲያጥቡ የነበረው። ዶክተር አክሊሉ collected some living snails from the above washing part and asked one of the women to give him some of her indoor soda. ምንድነው ያደረገው? ከታች እንግዲህ ከሚያጥቡበት በታች የሞቱ ስኔሎችን ማግኘቱን ካረጋገጠ በኋላ ከሚያጥቡበት በላይ ደግሞ ያልሞቱ ስኔሎችን አገኘ። ስለዚህ ያልሞቱ ስኔሎችን ኮሌክት ካረገ በኋላ አንዷን ሴት ምን አላት? እንዶድ እንድትሰጭኝ ብሎ ጠየቃት ማለት ነው። ከዛ በኋላ በእንዶድ ምን ሊያደርገው ነው? ቼክ ሊያደርገው ነው ማለት ነው ያልሞተው። Then not long after the soda were put in the snail container. The snail all dead. This was the start of the year of the work of for Dr. አክሊሉ። እንግዲህ ለዶክተር አክሊሉ ስራ ወይም ዌል ናውን እንዲሆን ያደረገው ስራ ይሄ ነው ማለት ነው። መጀመሪያ ምንድነው ያደረገው? እንግዲህ ፍሬሽ ዋተር አካባቢ ላይ ሴቶች ልብስ ሲያጥቡ አገኘ። ልብስ የሚያጥቡበት በእንዶድ ነበረ። ከሚያጥቡበት በታች ያሉ ስኔሎች ሞተዋል። ከሚያጥቡበት በላይ ያሉ ስኔሎች ደግሞ አልሞቱም። ሰው ሁለቱንም ሰበሰበና አንዷን ሴት እንዶድ እንድትሰጠው ጠየቀ። ከዛ በኋላ ምንድነው ያደረገው? እንዶዱን ሆነ ኮንቴነር ውስጥ አስቀመጠና ስኔሎችን ጨመራቸው እዛ ውስጥ ማለት ነው። ስለዚህ እዛ ውስጥ የጨመራቸው ስኔሎች በሙሉ ምን አሉ? ሞቱ ማለት ነው። ከዛ በኋላ ይሄ ለዶክተር አክሊሉ የመጀመሪያ ስራ ሆነ ማለት ነው። So back in the laboratory he showed that in the endod berries were dried, crushed and diluted in water. They would kill snails at a very low concentration. Other scientists carried out smaller investigation and got some result. Look, ምንድነው ያደረገው? እንግዲህ ይሄንን እንዶድ ሰበሰበና ላብራቶሪ ውስጥ ገባ። ላብራቶሪ ውስጥ ከገባ በኋላ እንዶዱን አደረቀው። ካደረቀው በኋላ ምን አለው? አደቀቀው ወይም ክራሽ አደረገው፣ ወደ ፓውደርነት ቀየረው። ከዛ በኋላ በዋተር ዳይሉት አደረገው ወይም በጠበጠው ማለት ነው። እሱን ካደረገ በኋላ ምን አደረገ? ዳይሉት ሆኖ ወይም ቬሪ ሎው ኮንሰንትሬሽን ሆኖ ወይም በጣም ቀጭን ሆኖ ራሱ ስኔሎችን መግደል ይችላል ማለት ነው። Other scientists carried out similar investigation and got the same result. ሌሎች ሳይንቲስቶችም እንግዲህ ተመሳሳይ የሆነ ግኝትን ያገኙት ማለት ነው። If the freshwater snail can be control, the spread of schistosomiasis or bilharzia can be greatly reduced. ስለዚህ ፍሬሽ ዋተር አካባቢ የሚገኙ ስኔሎች ወይም ቀንድ አውጣዎች በቀላሉ መወገድ ከቻሉ የቢልሃርዚያን በሽታ በቀላሉ ኮንትሮል ማድረግ እንደሚቻል አወቀ ማለት ነው። So World Health Organization recommended a chemical molecule. Okay, but it was extremely expensive. Endod works well. It's cheap. It is well known by local people who are likely to use it, and it is environmentally friendly as it breaks down naturally within up to 2 days. ምንድነው እንግዲህ የዓለም ጤና ድርጅት ላይ እንግዲህ እዚህ ጋር the World Health Organization አለ፣ የዓለም ጤና ድርጅት አለ። የዓለም ጤና ድርጅት እንግዲህ የሆነ ኬሚካል አለው ልክ ቢልሃርዚያን ሊከላከልበት የሚችለው ነገር ግን እሱ በጣም ውድ ነው። ዶክተር አክሊሉ የሚያገኘው ነገር ግን እጅግ በጣም ርካሽ የሆነና environmentally friendly ያ ማለት በአካባቢያችን በቀላሉ ልናገኘው የምንችለው መድኃኒት ሆኖ አገኘው ማለት ነው። So ዶክተር አክሊሉ ለማ worked for many years to conceive scientists all around the world that his idea would work. Trials using local collected indod showed that using emulsicide worked. Before the water was treated, 50% of children 1 up to 6 years old were infected. Okay, እንግዲህ ይህ ውሃ እነዚህ ፍሬሽ ዋተር ላይ ያሉ ስኔሎች
በሽታ እንደሚያስተላልፉ ተናግረናል ወይም ስናወራ ነው የቆየን so እሱ ትሪት ከመደረጉ በፊት 50% የሚደርሱ children especially ከ1 እስከ 6 ዓመት ያሉ ልጆች በከፍተኛ ሁኔታ በቢሊሃርዚያ ይጠቁ ነበር ማለት ነው so after treatment only 7% were infected by the flatworm ስለዚህ 7% የሚሆኑት ብቻ ናቸው የሚጠቁ ማለት ነው so 43 የሚደርሰውን ፐርሰንት ሪዲዩስ ማድረግ ችለናል ማለት ነው ማድረግ ችለዋል ማለት ነው so Dr. Aklilu's results were published in a journal around the world he found the best species of strawberry plants and developed programs for local community to treat their own water eventually people were convinced and the use of indoor-based molluscides is spreading throughout Africa and beyond. ስለዚህ ምንድነው የሆነው እዚህ ጋር ዶክተር አክሊሉ ይሄን ነገር ካረጋገጠ በኋላ እንዶድ በቀላሉ በአካባቢያችን ሊገኝ የሚችል ቅጠል ስለሆነ ሰዎቹ አካባቢያቸው ላይ ያንን በመጠቀም ፍሬሽ ዋተር ላይ ያለውን ስኔል በቀላሉ በማስወገድ ቢሊሃርዚያን በቀላሉ መከላከል እንደሚቻል አሳይቶናል ማለት ነው እንግዲህ ዶክተር አክሊሉ ለማ እዚህ ጋር some terms አሉን ለምሳሌ immune reaction ማለት ነው treated water ማለት ነው genetic engineering ማለት ነው የሚሉ ነገሮች አሉ genetic engineering ወደታች ነው የምናየው so immune reaction ማለት biological response involving the production of antibodies etc as a reaction to the present in the body of bacteria a poison or transplanted organ ይለናል immune reaction ማለት ነው እንግዲህ ሰውነታችን ላይ በሽታ የመከላከል አቅም ምንለው ነገር ነው አንቲቦዲ የሚባል ነገር ፕሮዲዩስ ይደረጋል ማለት ሰውነታችን ላይ የአንቲቦዲ ምንድነው የሚያደርገው some bacteria or virus ወደ ሰውነታችን ሲመጣ ኮንትሮል ለማድረግ የሚጠቅም ነገር ነው ማለት ነው treated water ማለት ደግሞ filter or disinfected water made safe for consumption የማለም ማለት ነው እንትን የተደረገለት ዋተር ማለት ነው የትሪት የተደረገ ዋተር ስንል ለምሳሌ በኬሚካል ሊሆን ይችላል ትሪት የሚደረግ most of the time ለምሳሌ ክሎሪን ይደረጋል ስለዚህ ውሃውን ከጀርም ወይም ከሌላ ነገር ንጹህ የማድረግ ስራ ማለት ነው treated water ወይም treated ከሆነ treating water ከሆነ ማንጻት ነው ውሃውን ከጀርሞች ማንጻት ማለት ነው treated ደግሞ already የነጻ ውሃ ማለት ነው ከተለያዩ ጀርሞች የነጻ ለመጠጥነት ሊውል የሚችል ዋተር እንደማለት ነው genetic engineering ማለት ደግሞ the deliberate control manipulated of the gene in an organism with intent of making that organism better እንግዲህ አንድ ኦርጋኒዝም better እንዲሆን ወይም አሪፍ እንዲሆን ጂኖችን የማጥናት ስራ የሚሰራው ምን ይባላል genetic engineering ይባላል ባጭሩ ኢንጂነሪንግ ዘርፍ ነው ስለ ጂን የሚያጠና ኢንጂነሪንግ ዘርፍ ነው ማለት ነው ለምሳሌ ታችሁት ሆነ የማዳቀል ስራ ይሰራል እንስሳቶች ላይ የሚዳቀሉት ለምንድነው better የሆነ ኦርጋኒዝም እንዲሆን በፕሮዳክሽን ሊሆን ይችላል በኳሊቲ ሊሆን ይችላል ስለዚህ እንደዛ እንዲሆን የሚያደርጉ genetic engineering ይባላል ማለት ነው ጥናቱ ስለዚህ ዶክተር አክሊሉ ለማ እንግዲህ ይሄን ነገር ነው ያደረገው ማለት ነው ኦኬ ሌላኛው ደግሞ ዶክተር ተወልደ ብርሃን ገብረ እግዚአብሔር an ardent lover of nature ይለናል ተወልደ ብርሃን ገብረ እግዚአብሔር ምንድነው ያደረጉት ዶክተር ተወልደ ብርሃን ገብረ እግዚአብሔር was born 1940 in 2000 he won the right livelihood award after called the alternative Nobel Prize for his exemplary work to safeguard of the biodiversity and the traditional right of farmer and communities to their genetic resource ይለናል እንግዲህ ዶክተር ተወልደ ብርሃን የኔቸር ወይም የተፈጥሮ አድናቂ ናቸው ይላል በዋናነት በባዮዳይቨርሲቲ ዙሪያ ከፍተኛ ስራ የሰሩ ዌል ናውን ባዮሎጂስት እንደሆኑ ነው የሚናገረው ማለት ነው እስኪ የተወሰነ ነገር ገባ ብለን ነው ምን ይለናል during the 1990s Dr. Tolda Brahan was involved in a negotiation at the various biodiversity related meetings including the Convention of Biological Diversity and Food and Agriculture Organization okay ስለዚህ Convention of Biological Diversity በሚባለው ድርጅት Food and Agriculture Organization በሚባለው ድርጅት ውስጥ የተለያዩ ሚቲንጎች ላይ ሲሳተፉ እንደነበርና ኔጎሺዬት ሲያደርጉ እንደነበረ ይነግረናል ማለት ነው
Having built a strong and able team of the African negotiator, he managed to help achieve progressive and fine politics for Africa, such as recognition of the community right. ከዛ በተጨማሪ እንግዲህ ከባዮዳይቨርሲቲ በተጨማሪ ስለ ፋርመር ራይት ስለ ኮሚኒቲ ራይት ሲሟገቱ እንደነበረ ይነግረናል ማለት ነው። ዶክተር ተወልደ ብርሃን was instrumental in securing a recommendation from the Organization of African Union, encouraging African countries to develop and implement community rights and common position on trade-related aspects of intellectual property rights and clear stance against patents on living material. He also helped to draft the Organization of African Union model legislation for community rights, which is now used across Africa ይለናል። እንግዲህ በዋናነት በኮሚኒቲ ራይት እና በፋርመር ራይት ላይ ኔጎሽት ሲያደርጉ የነበረ ሰው እንደነበሩ ያመላክታል ማለት ነው። እንግዲህ ከባዮሎጂስትነታቸው በስተጀርባ ማለት ነው። In January 2000, Dr. Tolder Brand acted as a chief negotiator on the BioSafe for like-minded group made up of most of the G77 countries in Montreal. Here he was central to achieving an outcome protecting BioSafe and biodiversity and respecting community rights against a strong US-led representatives or representations. And Dr. Tolder Brand also won the United Nations Top Environmental Prize Champion of the Earth in 2006. ስለዚህ ዶክተር ተወልደ ብርሃን ገብረ እግዚአብሔር በዋናነት ስራቸው ምንድነው? ኮሚኒቲ ራይቶችን በማክበር በዋናነት ደግሞ በባዮዳይቨርሲቲው ዘርፍ ወይም ባዮሴፍቲ በሚባለው ዘርፍ ከፍተኛ ስራ ሲሰሩ የነበሩ ባዮሎጂስት እንደነበሩ ይነግረናል ማለት ነው። ኦኬ እንግዲህ የዚህ ዩኒት አብዛኛው ፓርት ስለ ሳይንቲስቶች ነው የሚያወራው። ኢትዮጵያ ውስጥ ስላሉ ሳይንቲስቶች ነው የሚያወራው ማለት ነው። እና ከዚህ ከምናገረው ነገር ሜን የሚባሉ ፖይንቶችን መውሰድ ትችላላችሁ ማለት ነው። ሌላኛው ደግሞ ፕሮፌሰር ጥላሁን ይልማ and his vaccine። ፕሮፌሰር ጥላሁን ይልማስ ምን አደረጉ? ፕሮፌሰር ጥላሁን ይልማ is known as internationally for the vaccine he developed to help get rid of the triple cattle disease rinderpest and for his work on HIV/AIDS vaccines. እንግዲህ ፕሮፌሰር ጥላሁን ይልማ በዋናነት የሚታወቁት የከብት በሽታ አለ የከብት በሽታ ወይም ሪንደርፔስት የሚባል ማለት ነው። ስለዚህ ለሱ ቫክሲን ወይም ክትባት ከመፈለግ አንፃር እንዲሁም የኤችአይቪ/ኤድስ ቫክሲን ከመፈለግ አንፃር ከፍተኛ አስተዋጽኦ ያደረጉ ባዮሎጂስት እንደሆኑ ይናገራል ማለት ነው። ሪንደርፔስት arrived in Ethiopia in 1988. Okay, carried by 3 infected cattle brought into the country by Italian soldiers. Within a year, 90% of the domestic cattle plus many wild animals such as the buffalo, giraffe, and antelopes died. As a result, 30-60% of the people starved ይለናል። እንግዲህ በ1888 ያ ማለት ኦልሞስት በአፄ ምኒልክ ዘመነ መንግስት ማለት ነው። የከብት በሽታ የሚባል በሽታ ወይም በሌላ ስሙ የደስታ በሽታ የሚባል አለ። ምናልባት ሂስትሪ ተምራችሁ ከሆነ አላውቅም። ሂስትሪ ላይ የደስታ በሽታ የሚባል አለ። በጣሊያን ወታደሮች ነው ይሄ በሽታ የመጣ። በዋናነት የሚያጠቃው ከብቶችን ነው። ኦኬ ከብቶችን ነው። ስለዚህ 90% የሚደርሱ የቤት እንስሳቶች በሙሉ አለቁ። እነዚህ ማለቃቸው ከፍተኛ የሆነ ረሃብ እንዲከሰት አድርጎ ነበር ማለት ነው። የቤት እንስሳቶችን ብቻ ሳይሆን የዱር እንስሳቶች ለምሳሌ ቡፋሎ፣ ጂራፍ፣ አንቲሎፕ የሚባሉ የዱር እንስሳቶችን ማጥቃት ችሎ ነበር ማለት ነው በዛ ዘመን። So in 1980s, rinderpest became a major problem again. Professor Tlaun worked to develop the vaccine using genetic engineering. He was very successful. His vaccine does not need refrigeration. It is easily scattered, okay, onto the animal's neck
or abdomen. So cattle does not need injection from a vest and it can be made relatively cheaply in a large quantity. ስለዚህ ምንድነው ያደረገው? አሁን በ1888 አካባቢ ተከስቶ የነበረው የደስታ በሽታ ወይም ሪንደርፔስት ወይም ካትል ዲዚዝ በድጋሚ በ1880ዎቹ ኦልሞስት ከ100 ዓመት በኋላ ማለት ነው ተመልሶ መጣ ማለት ነው። ኦኬ ተመልሶ ከመጣ በኋላ ፕሮፌሰር ጥላሁን ይልማ የተባሉ ባዮሎጂስት በጄኔቲክ ኢንጂነሪንግ አማካኝነት ለዚህ በሽታ ምን ቫክሲን ነገር መስራት ቻሉ ማለት ነው ቀላል በሆነ way. By the 1997 the vaccine was ready for use across Africa including his own country Ethiopia. ኦኬ ስለዚህ ምን ሆነ የቫክሲን በዋናነት በአፍሪካ ሀገሮች ላይ ኢትዮጵያን ጨምሮ ለጥቅም እንዲውል ተደረገ ማለት ነው. Now he is working on using similar methods to develop an effective vaccine against HIV/AIDS which is affecting people all around the world including millions of Africa. ስለዚህ አሁን የሪንደርፔስት ወይም የደስታ በሽታ የሚባለውን የከብቶችን በሽታ ቫክሲን እንደሰራ ይናገራል። ከዛ በተጨማሪ በአሁኑ ሰዓት ለኤችአይቪ/ኤድስ ቫክሲን ለመፈለግ ከፍተኛ የሆነ ጥረት እያደረገ እንደሚገኝ ይነግረናል ማለት ነው። ፕሮፌሰር ጥላሁን ይልማ has been given many international awards and honors over the years ይለናል። እንግዲህ በዚህ ስራው ከፍተኛ የሆነ ዓለም አቀፋዊ እውቅናን ዝናን እንዲሁም ሽልማትን ያገኘ ባዮሎጂስት እንደሆነ ይነግረናል ማለት ነው። ኔክስት ላይ የምናገኛት ደግሞ ሴት ነች፣ ፕሮፌሰር ነች። የዓለም ፀሐይ መኮንን ትባላለች። የዓለም ፀሐይ መኮንን the first female professor from አዲስ አበባ ዩኒቨርሲቲ። እንግዲህ አዲስ አበባ ዩኒቨርሲቲ ላይ የመጀመሪያዋ ሴት ፕሮፌሰር ዓለም ፀሐይ መኮንን ነች ማለት ነው። So Professor የዓለም ፀሐይ መኮንን is a biologist and an academic member of staff at the Department of Biology Faculty of Science አዲስ አበባ ዩኒቨርሲቲ። ስለዚህ በአዲስ አበባ ዩኒቨርሲቲ በሳይንስ ፋካልቲ በባዮሎጂ ዲፓርትመንት ሰራተኛ ሆና ነው የምትሰራው ማለት ነው። She has worked in this department for the last 30 years. She received her PhD specializing in human physiology from the University of Heidelberg in Germany. እንግዲህ ጀርመን ከሚገኝ ዩኒቨርሲቲ ውስጥ ነው PhD-ዋን ያገኘችው ማለት ነው። በዋናነት human physiology በሚባለው ዘርፍ ውስጥ ነው ማለት ነው PhD-ዋን ያገኘች ማለት ነው። One of her research areas in the assessment of the impact of chemical pesticide hazard on human. ስራዋ ምንድን ነበረ ወይም የሰራቸው ሪሰርች ወይም ጥናታዊ ጽሑፍ ምንን በተመለከተ ነበረ? ፔስቲሳይድ ወይም ፔስቲሳይድ የምንለው እንግዲህ የአረም ማጥፊያ ነው። የአረም ማጥፊያ በሰዎች ላይ ያለው ተጽዕኖ ምንድነው በሚለው ዙሪያ ነው ሪሰርች ሰርታ የነበረው። This research covers almost all government farms including the Upper Awash agricultural farms and some private horticulture farms in the Rift Valley region. ኦኬ በአዋሽ አካባቢ በሪፍት ቫሊ አካባቢ በሚገኙ የግብርና ቦታዎች ላይ ነው ስራዋን ስትሰራ የነበረ ማለት ነው። The other area of her research is in the use of plant as a medicine against human and animal disease. ኦኬ ሌላዋ ደግሞ የሪሰርች ቦታዋ ምንድን ነበረ ወይም ስራዋ ምንድን ነበረ? The use of plants as a medicine እንግዲህ ለሜዲሲንነት ወይም ለመድኃኒት የምንጠቀማቸው አብዛኞቹ እንግዲህ እጽዋቶች ናቸው። ኦኬ ከኬሚካሎቹ በተጨማሪ እጽዋቶችን ነው ለመድኃኒት የምንጠቀመው። ስለዚህ አኒማልና ሰዎችን ከበሽታ ለመከላከል የምንጠቀማቸው መድኃኒቶች ለእጽዋቶች ከፍተኛ አስተዋጽኦ እንዳላቸው ነው የተናገረችው ማለት ነው። So ፕሮፌሰር የዓለም ፀሐይ መኮንን served as a head of the Department of Biology from 1993 to 1995 and as a director of the Aklilu Lemma Institution of Pathobiology from February 2003 to October 2007. እንግዲህ በአዲስ አበባ ዩኒቨርሲቲ ምን በማድረግ ስታገለግል ነበረ? በባዮሎጂ ዲፓርትመንት በ1993 ጀምሮ እስከ 1995 ቆየች። ከዛ በኋላ ደግሞ በ2003 ጀምሮ እስከ
2007 ድረስ አክሊሉ ለማ ኢንስቲትዩት ኦፍ ፓቶባዮሎጂ በሚል ዲፓርትመንት ውስጥ ወይም ኢንስቲትዩት ውስጥ ስታገለግል እንደነበረ ይነግረናል ማለት ነው። In leadership position, she was involved and has initiated a number of national and international research networks and collaborations. She is a member of many professional societies and such as Biological Society of Ethiopia, the Safety Environment Association, the Ethiopian Wildlife and Natural History Society, the New York Academy of Science, and the Third World Organization for Women in Science. She has served as a president of Biological Society of Ethiopia. ስለዚህ በእነዚህ ድርጅቶች ውስጥ ስታገለግል የነበረች የመጀመሪያዋ ሴት ፕሮፌሰር እንደሆነች ይነግረናል ማለት ነው። ከዛ በተጨማሪ ብዙ ሽልማቶችን እንዳገኘች ለምሳሌ she has awarded research granted and fellowship nationally from Ethiopia Scientist and Technology Commission and the Ethiopian Agricultural Research Organization, internationally from the British Council, the International Foundation for Science, Third Award Academy of Science, the German Academy Exchange Service, and Alexander van Humboldt Foundation from Germany. ስለዚህ በተለያዩ ሀገሮች ያ ማለት ኢንተርናሽናሊ በአገር አቀፍ ደረጃ ሽልማት ስታገኝ የነበረች የመጀመሪያዋ ሴት ፕሮፌሰር ባዮሎጂስት እንደነበረች ይነግረናል ማለት ነው ጋይስ። ሌላኛው ደግሞ ዶክተር መላኩ ወረደ ነው። ዶክተር መላኩ ወረደስ ምን አደረገ? Dr. Malaku Warada was born in 1936 and he was worked for many years to save the genetic diversity of Ethiopian domestic plant. ኢትዮጵያ ውስጥ ዶሜስቲክ ወይም አገር በቀል ፕላንቶች አሉ። በእነዚህ ፕላንቶች ዙሪያ ነው ጄኔቲካሊ ሲያጠና የነበረው ማለት ነው። እንግዲህ ጄኔቲክ ስንል የአንድ ፕላንት ዝርያ ማለት ነው። አሁን ጄኔቲክ ፕላንት ስለሆነ ጄኔቲክ አኒማል ተሆነ የአንድ አኒማል ዝርያን የሚያጠና ማለት ነው። ወይም ስለ ዘር የሚያጠና ማለት ነው ጄኔቲክ ስንል። So Dr. Malaku set up a plant genetic resource center in Addis Ababa. Our country is noticed for its great genetic diversity, but modern farming method and problems such as drought can affect this badly. እንግዲህ ኢትዮጵያ በተለያዩ እጽዋቶች የምታወቅ ብትሆንም ወይም በባዮዳይቨርሲቲ ከፍተኛ ደረጃ ላይ ያለች ሀገር ብትሆንም እንኳን የተለያዩ ፕሮብለሞች አሉባት። ለምሳሌ ሞደርን ፋርሚንግ አለመኖሩ፣ ድርቅ ወይም ድራውት የምንለው ነገር መኖሩ ባዮዳይቨርሲቲውን ወይም ዳይቨርሲቲውን በከፍተኛ ሁኔታ ያጠቃው እንደነበረ ይነግረናል ማለት ነው። ዶክተር መላኩ ወረዳ has preserved many different traditional crop varieties and developed ways of farming that produce high yield without commercial fertilizer. Dr. Warada's methods are now widely used both in other areas of Africa and Asia. እንግዲህ ዶክተር መላኩ ወረደ የሰራው ስራ በአፍሪካም በኢትዮጵያም ወይም በሌሎች ዓለማት ለምሳሌ በኤዥያም እየተጠቀሙበት እንደሆነ ይነግረናል ማለት ነው። ሰው የሰራው ስራ ምንድነው? ፈርቲላይዘር ሳንጠቀም ያስተራረስ ስታይላችንን ወይም ሙያችንን በማስተካከል ከፍተኛ የሆነ ምርት ማምረት እንደምንችል ነው ለአፍሪካም ለኤዥያም የሚሆን ስራ ሰርቶ እንደነበረ የሚነግረን ማለት ነው። He was the first chair of the African Committee for Plant and Genetic Resource and has been a chair of the United Nations Food and Agriculture Organization Commission on Plant Genetic Resource. እንግዲህ በዚህ ድርጅት ውስጥ የመጀመሪያ አስተዋጽኦ ያደረገ ሰው እንደሆነ ነው የሚናገረው። He has also won the Right Livelihood Award. ምን ይባላል በስሙ? Alternative Nobel Prize የሚባል ሽልማት አግኝቶ እንደነበረ በመቼ? In 1989 for outstanding vision and work, and in 2008 he received the Outstanding International Contribution Award from the National Green Award Foundation. ስለዚህ በእነዚህ ድርጅቶች ሽልማት ያገኘ ባዮሎጂስት እንደሆነ ይነግረናል ማለት ነው።
እስካሁን ድረስ ማናየን ዶክተር አክሊሉ ለማን አየን፣ ፕሮፌሰር ያለም ፀሐይ መኮንን አየን፣ ዶክተር መላኩ ወረደን አየን። አሁን ደግሞ ማን ያለን ዶክተር ጀቢሳ እጀታ። ዶክተር ጀቢሳ እጀታ ደግሞ ምንድነው ያደረጉ ካል በሰርገም ወይም ዘንጋዳ የሚባል የሰብል አይነት አለ። በዛ ፕላንት ላይ ከፍተኛ የሆነ ምርምር ያደረገ ዶክተር ነው ወይም ባዮሎጂስት ነው ማለት ነው። When Dr. Gebisa Jeta was born in a small rural village, his mother was determined her son would receive a good education. He walked 20 miles to school every Sunday evening, returning home on Friday after a week of studying. ሎክ እንግዲህ አብዛኛው ይሄ ዶክተር ጌቢሳ እጀታ የሚባለው ባዮሎጂስት ደግሞ ተወልዶ ያደገው ገጠራማ አካባቢ ላይ ነው። እናቱ ጥራት ያለው ትምህርት እንዲያገኝ ትፈልጋለች። ለረጅም ያክል ጉዞ ከተጓዘ በኋላ ነው ትምህርት የሚያገኝ ይለናል። ኦልሞስት 20 ማይል ያክል ከተጓዘ በኋላ ነው። ስለዚህ ሁሌም እሁድ ማታ አካባቢ ነው ወደ ትምህርት ቤት የሚሄደው። ከዛ ሰኞ ማታ አካባቢ ወደ ቤቱ እንደሚመለስ ይነግረናል ማለት ነው። It all paid off as he gained a place of Jimma Agriculture and Technical School and then Alamea College where he took his first degree. እንግዲህ ጅማ አግሪካልቸር ኤንድ ቴክኒካል ስኩል ላይ ከተማረ በኋላ አለሚያ ኮሌጅ ላይ ዲግሪው እንዳገኘ ይነግረናል። he specializes in plant breeding and genetics. okay specialize ያደረገ ደግሞ በፕላንት ብሪዲንግ እና በጀኔቲክስ ነው። ዶክተር ጀቢሳ እጀታ did his research on sorghum. He got his PhD degree from Purdue University in USA, where he still holds a professorship. He has helped to develop the African first commercial hybrid sorghum or strain of sorghum. ስለዚህ ባጭሩ ምንድነው ያደረገው ሙሉ ዲቴይል የምንሄድ ከሆነ በጣም ብዙ ጊዜ ሊፈጅብን ስለሚችል ማለት ነው። ዶክተር ጌቢሳ እጀታ የተባለው ባዮሎጂስት በሰርገም ዙሪያ ጄኔቲካሊ ሃይብሪድ በማድረግ ወይም በማዳቀል ከፍተኛ ጥራት ያለው የዘንጋዳ ምርት እንዲገኝ ማድረግ ስራ ነው ሲሰራ የነበረው ማለት ነው። ስለዚህ እሱን በማድረጉ ደግሞ የተለያዩ አዋርዶችን ወይም ሽልማቶችን ሲያገኝ እንደነበረ ይነግረናል ማለት ነው። ለምሳሌ in 2009 ዶክተር ጀቢሳ እጀታ was awarded the World Food Prize, which is the most important agricultural prize in the world ይለናል። በአግሪካልቸራል ፕራይስ ከፍተኛ ቦታ የሚሰጠው ሽልማትን እንዳገኘ ይነግረናል ማለት ነው። he has also been awarded the National Hero Award of Ethiopia for his work in science and technology. okay በዚህ ዘርፍም ከፍተኛ የሆነ አስተዋጽኦ ስላደረገ ሽልማት እንደተደረገለት ይነግረናል ማለት ነው። ከዛ በተጨማሪ እንግዲህ ሌሎች ሙሉ ታሪካቸው ያልተዘረዘረ ግን ባጭሩ የተቀመጡ ሌሎች ምኖች አሉን ዌል ኖውን ባዮሎጂስቶች አሉ ማለት ነው በሀገራችን ኢትዮጵያ። ለምሳሌ እዚህ ጋር ፕሮፌሰር በየነ ጴጥሮስ አለን። ፕሮፌሰር በየነ ጴጥሮስ ከዛ በተጨማሪ ደግሞ ፕሮፌሰር ሰብስቤ ደምሳው። ፕሮፌሰር ደምሴ ሰብስበው ለምሳሌ ፕላንት ታክሶኖሚስት ነው። ታክሶኖሚስት ማለት ፕላንቶችን በክላስ የሚከፋፍል እንደማለት ነው። ስለዚህ በዚህ ዘርፍ ከፍተኛ አስተዋጽኦ ያደረገ ባዮሎጂስት ነው። እዚህ ጋር ፕሮፌሰር በየነ ጴጥሮስ ባዮሜዲካል ሳይንቲስት እንደሆነ ይነግረናል ማለት ነው። በዚህ ዘርፍ ከፍተኛ የሆነ አስተዋጽኦ አድርጎ ሽልማቶችን ያገኘ ባዮሎጂስት እንደሆነ ይነግረናል። ሌላኛው ደግሞ ዶክተር ዘረሰናይ አለምሰገድ discovered a 3.3 million years old humanoid child fossil in 2006 እንግዲህ በ2006 የ3.3 ሚሊዮን years ወይም እድሜ ያላት አንሲስተር ወይም ምን ልበላችሁ የሰው ልጅ ቅሪተ አካል ያጠና ባዮሎጂስት እንደሆነ ይነግረናል ማለት ነው። በዋናነት ስለ አጽም የሚያጠና ከሆነ ግን አርኪኦሎጂስት ነው የሚባለው። እዚህ ጋር ግን በባዮሎጂስት ዘርፍ ነው የመደበው ማለት ነው። ዶክተር ዘረሰናይ አለምሰገድ ኦኬ 3.3 ሚሊዮን years old humanoid። ስለዚህ ሂስትሪ ላይ ዩኒት 1 ይመስለኛል ስለ ሂውማይድ ወይም ስለ ቅሪተ አካል የሚያጠና ሰው ምን ይባላል ብለናል? አርኪኦሎጂስት ይባላል ብለናል። ምናልባት ሂስትሪ ትምህርት ካልደረሳችሁ ገብታችሁ ቻናል ውስጥ ማየት ትችላላችሁ ማለት ነው ስለ አርኪኦሎጂስት እናጠና። ስለዚህ አርኪኦሎጂስት ነው የሚባለው። ባዮሎጂስት ላይ ለምን እንደተመደበ አላውቅም። ሌላው ደግሞ ዶክተር ፀሐይነሽ መሰለ was the Director General of the Ethiopian Health and Nutrition Research Institute። እንግዲህ
የኢትዮጵያ ጤናና መድኃኒት ምርምር ተቋም ላይ ዳይሬክተር ሆና ያገለገለች ባዮሎጂስት ናት ይለናል ዶክተር ፀሐይነሽ። እሷ ምንድነው ያደረገችው? during the write of this book leads the research in human health including HIV/AIDS ይህን ነገር ስታደርግ እንደነበረ ይነግረናል። ከዛ በተጨማሪ ደግሞ ዶክተር ብርሃን አስፋው የሚባልም ሌላ ባዮሎጂስት አለን። an Ethiopian biologist or scientist whose team discovered 160 years old human skull ስለዚህ የ160 እድሜ ያለው የሰው ልጅ የራስ ቅል እንዳጠና ይነግረናል ማለት ነው። ሌላው ደግሞ ፕሮፌሰር ለገሰ ነጋሽ የሚባል ሌላ ስለ ፕላንት ፊዚዮሎጂ የሚያጠና ሳይንቲስት እንዳለ ይናገራል። ከዛ በተጨማሪ ደግሞ ፕሮፌሰር ሞገሴ አሸናፊ የሚባል ሰውም አለ። በመጨረሻም ፕሮፌሰር እንሱርሙ ቀልቢሳ የተባለ ባዮሎጂስት ወይም ሳይንቲስት አለን ማለት ነው። በዋናነት ቦታኒስት ነው። ቦታኒስት እንግዲህ ስለ ፕላንት የሚያጠና የባዮሎጂ ክፍል ነው ማለት ነው። ስለዚህ እነዚህን ይመስላሉ ማለት ነው። አጠቃላይ በኢትዮጵያ ላይ ዌል ናውን ይሆን ወይም ሪኒውድ ኢትዮጵያን ባዮሎጂስት የሚባሉ ሰዎች እነዚህን ይመስላሉ ማለት ነው። ስለዚህ አብዛኞቹ እንደምታውቋቸው አዲስ አበባ ዩኒቨርሲቲ ይላል። ሞስት ኦፍ ዘ ታይም እንግዲህ እነዚህ ባዮሎጂስቶች የተገኙ ከአዲስ አበባ ዩኒቨርሲቲ እንደሆነ ይነግረናል ማለት ነው። ስለዚህ እነዚህ ሳይንቲስቶች ከነ ኮንትሪቢዩሽናቸው መያዝ ያስፈልጋል ማለት ነው። አትሊስት ኮንትሪቢዩሽናቸውን እንኳን ባንይዝ ኢትዮጵያ ውስጥ ዌል ናውን የሚባሉ ሳይንቲስቶች እነማን ናቸው ጥቀሱ ብንባል በቀላሉ መጥቀስ እንድንችል መሆን አለብን ማለት ነው ጋይስ። ሶ እንግዲህ እዚህ ጋር ጥያቄዎች አሉ። ለምሳሌ select the correct answer from A to D ይለናል። biology is the study of matter, the study of life and living organisms, the study of how living organisms interact, the study of the way of atoms and molecules react together ይለናል። መልሳችን the study of life and living organisms B ይሆናል። bilharzia is caused by snail, bacteria, virus, parasitic flatworm ስለዚህ መልሳችን parasitic platform ነው የሚሆነው flatworm ነው የሚሆነው። ስኔል ግን ተሸካሚው ነው። ያ ማለት እንደ ቬክተር ሆኖ ነው የሚያገለግል ማለት ነው። እንዳትታቱ። ሌላው ደግሞ እዚህ ላይ ዶክተር ተወልደ ብርሃን ገብረ እግዚአብሔር is a biologist whose research into HIV/AIDS, genetic engineering, environmental protection and diversity እዚህ ጋር ደግሞ human evolution ይለናል። መልሳችን environmental protection and ዳይቨርሲቲ ይሆናል ማለት ነው። ምክንያቱም በዳይቨርሲቲ ዘርፍ በዋናነት ደግሞ የኮሚኒቲ ራይት በሚባለው ዙሪያ እንዲሁም ፋርመርስ ራይት በሚባለው ዙሪያ ሲሰራ እንደነበረና ከፍተኛ የሆነ ሽልማቶችን በአገር አቀፍም በዓለም አቀፍም ሲያገኝ እንደነበረ ነው መጽሐፋችን ላይ ያገኘ ነው ማለት ነው። ስለዚህ ይሄን ይመስላል ማለት ነው። በቀጣይ ክላስ ደግሞ የምናየው ባዮሎጂካል ሪሰርች ኢን ኢትዮጵያ በሚለው ቶፒክ የምንወያይ ነው የሚሆነው ማለት ነው። እስካሁን ድረስ አብራችሁ ስለነበራችሁ እጅግ በጣም አድርጌ አመሰግናለሁ። ለቻናሉ አዲስ ከሆናችሁ ላይክ፣ ሰብስክራይብ ማድረጋችሁን እንዳትረሱ። በየጊዜው የሚለቀቁ ጠቃሚ ቪዲዮዎች እንዲያልፏችሁ ደግሞ የደወል ምልክቱን መጫናችሁን እንዳትረሱ ማለት ነው። በሚቀጥለው ክላስ ባዮሎጂካል ሪሰርች ኢን ኢትዮጵያ በሚለው ቶፒክ እስከምንገናኝ ድረስ መልካም ሁሉ ተመኘው። ባይ ባይ።